Okay, next, which one of the following is false about partnership business? ስለ partnership business ትክክል ያልሆነው የትኛው ነው ይላል። A, the partnership business is similar to sole proprietorship business except in the numbers of employees. B, when the partnership is not solvent, the creditor can claim recovery from a personal asset of the parents. C, in general partnership, there should be at least one limited partner. D, in the partnership business, an asset contributed by one partner is jointly controlled by all. ስለዚህ ፓርትነርሺፕ ፎርም ኦፍ ቢዝነስ የምንላቸው ሁለትና ከዛ በላይ የሆኑ ፓርትነሮች በጋራ ተስማምተው የሚመሰርቱት ቢዝነስ ፓርትነርሺፕ የምንለው ማለት። ስለዚህ አንሊሚትድ ሊያቢሊቲ ነው and ከፓርትነርሺፕ ጋር በጣም የሚያመሳስለው ነገር አለ። most of the ቢዝነስ እንትኑ ከሶል ፕሮፕራይተርሺፕ እና ፓርትነርሺፕ ይመሳሰላል። ስለዚህ አሁን ፎልስ ነው የተባለው ጥያቄው which one of the following about partnership false ነው። ስለዚህ መልሳችን ምን ይሆናል ማለት ነው? C ይሆናል። general partnership should be at least one limited partners በጀነራል ፓርትነርሺፕ ፎርም ጊዜ ቢያንስ አንድ ሊያቢሊቲው ሊሚትድ የሆነ ፓርትነር ያስፈልጋል ነው የሚለው። ኖ በማን ጊዜ ነው የሚያስፈልገው? በሊሚትድ ፓርትነርሺፕ ጊዜ ነው እንጂ በጀነራል ፓርትነርሺፕ ጊዜ አይደለም። ቢያንስ አንድ አንሊሚትድ ሊያቢሊቲ ያለው ፓርትነር የሚያስፈልገው በሊሚትድ ፓርትነርሺፕ ጊዜ ነው እንጂ በጀነራል ፓርትነርሺፕ ጊዜ አይደለም። ስለዚህ መልሳችን ፎልስ ስለሚል ሲ ይሆናል ማለት። ለምሳሌ ሁላችንም ያዋጣነውን አሴት በጋራ ነው ኮንትሮል የምናደርገው አይደል? ማንንም ያዋጣው ፓርትነርሺፕ ከገባ ግን የኔ አሴት ነው የኔ ምናምን አይደለም፣ የፓርትነርሺፑ ነው፣ በጋራ ነው የምንቆጣጠረው። ስለዚህ ዲ ትክክል ይሆናል። ኖት ኢንሶልቨንት ማለት እዳውን መክፈል ባይችል ፓርትነርሺፑ እዳውን መክፈል ባይችል የፓርትነሮቹ ፐርሰናል ፕሮፐርቲም ተሽጦ ይመለሳል። ስለዚህ አንሊሚትድ ሊያቢሊቲ የምንለው ይሄም ትክክል። ስለዚህ መልሳችን ሲ ይሆናል ማለት። So general partners have unlimited personal liabilities for all the business debt and liabilities and any partner can commit the firm's to obligation ማለት። ነገር ግን limited partnership is a partnership that have one or more general partners and have one or more limited partner ማለት። Okay, next, the following cost information is taken from which is Cherka textile. So the cost of cotton used in production during the periods. ስለዚህ የኮተኑ ወይም የዳይሬክት ማቴሪያል ወጪ ምን ያክል ነው? 600,000 ነው። ፋክተሪ ሱፐርቫይዘሪ ሳላሪስ ለፋክተሪው ሱፐርቫይዘር የሚከፈል ሳላሪ ነው 100,000 አለ። cost incurred for factory labor converting cotton into tapes ኮተኑን ወደ ጥጥነት ወይም ወደ ክርነት የተዳመጠ ለሚቀየረው የፋክተሪ ሌበር የሚከፈል ክፍያ ስንት አለ? 300,000 አለ። ፋክተሪ ኦቨርሄድ ኮስት አዘር ዛን ኢንዳይሬክት ኮስት ከኢንዳይሬክት ሌበር አዘር ዛን ኢንዳይሬክት ሌበር ከኢንዳይሬክት ሌበር ውጪ ለሆኑ ደግሞ ሌበሮች የሚከፈል ወጪ ስንት አለ? 80,000 አለ። ስለዚህ ጠይቀው ምንድነው? based on the above information what is the prime cost? always prime cost ስትባሉ ሁለት ነገሮችን ማስታወስ ነው። ዳይሬክት ማቴሪያልን እና ዳይሬክት ማኒፋክቸሪንግ ሌበርን የምናስታውሰው ማለት። ዳይሬክት ማኒፋክቸሪንግ ኮንቨርዥን ኮስት ብንባል ኖሮ ኮንቨርዥን ኮስት ደግሞ ብንባል ኖሮ ዳይሬክት ማኒፋክቸሪንግ ሌበርን እና ፋክተሪ ኦቨርሄድ ነበር የምናስታውሰው። ፋክተሪ ኦቨርሄድን ነበር የምናስታውሰው። ስለዚህ በዚህ ሰዓት ፕራይም ኮስት ስለሆነ የተጠየቅነው ዳይሬክት ማቴሪያል 600,000 እንወስዳለን። ሌላኛው ዳይሬክት ሌበር ኮስታችንን 300,000 እንወስዳለን። ስለዚህ መልሳችን ስንት ይሆናል ማለት ነው? ቢ ይሆናል ማለት። ምክንያቱም ዳይሬክት ፕራይም ኮስት ማለት ዳይሬክት ማቴሪያል ፕላስ ዳይሬክት ማኒፋክቸሪንግ ሌበር ኮስት ስለሆነ 600,000 ሲደመር 300,000 900,000 ስለሚሆን ማለት ነው። ኦኬ ኔክስት the competitors has sued ወይም የፍርድ ቤት ክስ ነው an entities for unauthorized use of its patent technology. so በፓተንት ምክንያት የፍርድ ቤት ክስ አለበት። So the amount that entity may be required to pay to its competitors if the competitor succeed is in the lawsuit is determined with a liability. And according to the legal counsels,
it is less than probable or የመሸነፍ እድላችን በፍርድ ቤት ከኮምፒውተሮቻችን ጋር ያለብን የፓተንት ክርክር ተሸንፈን ካሳ ክፈሉ የሚባል ሊያቢሊቲ ያለብን እድል less probability ነው የመሆን እድሉ በጣም ዝቅተኛ ነው። ስለዚህ than outflow of resource would be needed to meet obligation የመሆን እድሉ በጣም ዝቅተኛ ነው። ስለዚህ the entities ይሄንን ምን ብሎ ነው at the end of the period ሪፖርት ማድረግ ያለበት should at the end of the period የተጠየቀው ማለት ነው። ይሄንን የህግ ጉዳዩን በምን መልኩ ነው ፋይናንሻል ሪፖርት ላይ ማካተት ያለበት? ስለዚህ አሁን less probable ማለት የመሆን እድሉ ዝቅተኛ፣ probable ቢሆን ፕሮቪዥን እንይዝለታለን። loss with provision ብለን ልንከፍል የምንችለውን የካሳ ክፍያ ሪዝነብል ኢስቲሜት ልናደርገው ከቻለንና አማውንቱን እና ታይሙን ማወቅ የምንችል ከሆነ ሪፖርት እናደርገዋለን። ነገር ግን less probable የሚሆን ከሆነ simply make disclosures of a possible obligation in the footnotes of the financial statement ነው የምናደርገው ማለት ነው። ስለዚህ መልሳችን ምን ይሆናል? ዲ ነው የሚሆነው። we simply make disclose ነው እንጂ የምናደርገው ፋይናንሻል ስቴትመንት ላይ እናካትተው ማለት ምክንያቱም less probable ስለሚል ማለት ነው። The primary purpose of deposit insurance is to የተጠየቀው። ስለዚህ primary object ወይም purpose of deposit insurance deposit insurance ማለት ምን ማለት ነው የሚለውን ኮንሰፕት ስናይ deposit insurance ማለት ባንክ ውስጥ ገንዘብ የሚያስቀምጡ ዲፖዚተሮችን ኢንተረስታቸውን ሴቭ ለማድረግ ባንኮቹ ያንን የዲፖዚት ባላንስ መክፈል በሚቸገሩበት ጊዜ ኢኮኖሚክ ክራይሲስ ወይም ባንኪንግ ፓኒክ የምንለው አጠቃላይ ፕሮብለም እንዳይፈጠር ፕሮቴክት ለማድረግ የሚቋቋም የኢንሹራንስ ታይፕ ነው ዲፖዚት ኢንሹራንስ የምንለው ማለት ነው። ስለዚህ ፕሮቴክት ባንክ ኢምፕሎይስ ፍሮም አንኢምፕሎይመንት ይሄ ሊሆን አይችልም። ኢምፕሩቪንግ the flow of information to investment አይሆንም። ስለዚህ መልሳችን ምንድን ነው የሚሆነው? ፕሪቨንቲንግ ባንኪንግ ፓኒክ ማለት በተለያየ አንሲስተማቲክ ሪስክ ሊሆን ይችላል። በተለያየ ሪስኮች ባንኮች ፌል በሚያደርጉበት ጊዜ ኢኮኖሚክ ክራይሲስ በሚፈጠርበት ጊዜ አጠቃላይ ኢኮኖሚክ ኢንስታቢሊቲ በሚፈጠርበት ጊዜ ይሄ ዲፖዚት ኢንሹራንስ በተለያየ መንገድ ዲፖዚተሮቹን በመደገፍ ባንኮች ላይ የተለያየ ኢንስትሩመንቶች ሜጀርመንቶችን በመውሰድ ይሄንን ባንክ ፓኒክ ወይም ደግሞ ኢኮኖሚክ ክራይሲስ or ፋይናንሻል ክራይሲስ ፕሮቴክት ለማድረግ ነው የሚቋቋመው ማለት ነው። ስለዚህ መልሳችን ሲ ይሆናል ማለት ነው። ምክንያቱም when numerous banks face the same problem simultaneously a panic set እንለዋለን። so it is an economy down ሊሆን ይችላል፣ economic instability ሊሆን ይችላል፣ systematic banking risk ሊሆን ይችላል. it can be avoided by banks providing loans or selling assets or limited withdrawals or borrowing more capital from other financial institutions። ስለዚህ የዲፖዚተር ኢንሹራንስ አንደኛ ዓላማው ይሄ ነው። እንደዚህ አይነት ኢኮኖሚክ ክራይሲስ በሚመጡበት ጊዜ የተለያዩ ሜጀርመንቶችን በመውሰድ ባንክ ፓኒኩን ፕሪቨንት ማድረግ ማለት ወይም መከላከል። Okay, next, which of the following transaction involve in issuance of share does not come with the definitions of share based payment? ስለዚህ ከተሰጡት ውስጥ የሼር ቤዝ ፔመንት ውስጥ የማይካተተው በሼር ቤዝ ፔመንት ዴፊኒሽን ውስጥ የማይካተተው የትኛው ነው የተባለው? ስለዚህ ኢምፕሎይ ሼር ኦፕሽንስ ይሄ የሚካተት ነው። ቀጥታ ሼር ቤዝ ፔመንት ማለት ከካውንተር ፓርቲ ወይም ከኤምፕሎይ ለምናገኘው ሰርቪስ ኦር ጉድስ በአክሲዮናችን በምንከፍልበት ጊዜ ነው ሼር ቤዝ ፔመንት የምንለው። ስለዚህ ኤ ይሆናል። ኢምፕሎይ ሼር ፐርቼዝ ፕላን ይሄም ይሆናል። ዲም ይሆናል። ሼር አፕሪሺዬሽን ራይት ይሆናል። ነገር ግን ሲ ሼር ቤዝ ፔመንት ሪሌትድ ቱ አኩዚሽንስ ኦፍ ሰብሲዲያሪ ይሄ ቢዝነስ ኮምቢኔሽን ይሆናል አይደል? ቢዝነስ ኮምቢኔሽን ወይ በአይኤፍአርኤስ 3 ነው ኮንሲደር የምናደርገው እንጂ በአይኤፍአርኤስ 2 ወይም በሼር ቤዝ ፔመንት ኮንሲደር አናደርገውም ማለት። ምክንያቱም መልሳችን ሲሆናል እኚህን ለምሳሌ the following transaction are not on the scope of IFRS 2 ሼር ቤዝ ፔመንት ውስጥ የማይካተቱ ናቸው ይላል። ለምሳሌ ከተሰጡ ምርጫዎች ውስጥ ቢን ብናነብ the transaction in which share based payment is made in exchange for control business ይላል። የሌላን ቢዝነስ ኮንትሮል ለማድረግ ለቢዝነስ ኮምቢኔሽን ከሆነ አክሲዮናችንን ሼር ቤዝ ፔመንት ኢሹ የምናደርገው በማን ውስጥ አይካተትም ማለት ነው? በሼር ቤዝ ፔመንት ውስጥ አይካተትም ማለት ነው። ስለዚህ መልሳችን ሲ ይሆናል ማለት ነው። Which one of the following items should be accounted for an agency fund when a special assessment project is financed by issuing a special assessment of debt for which the government is not obligation in any manner?
የተጠየቅነው ማለት ነው። ስለዚህ ገቨርንመንቱ ኦብሊጌሽን የማይኖርበት የትኛው ነው? በኤጀንሲ ፈንድ ላይ በሚፈጠር ስፔሻል ፈንድ አግሪመንት ወይም ደብት ሰርቪስ ትራንዛክሽን ማለት ነው። ስለዚህ መልሳችን እንደሚሆነው ደብት ሰርቪስ ትራንዛክሽን። ምክንያቱም ደብት ሰርቪስ ትራንዛክሽን ኦን ኤጀንሲ ፈንድ it cannot be considered as an obligations of the government። ምክንያቱም ኤጀንሲ ፈንድ እንደምታውቁት just like ትረስቲ ነው አይደለ? ለተወሰነ ጊዜ ነው አሴትንም ሊያቢሊቲንም የምንይዘው። ስለዚህ it is not considered as an the government obligation ማለት ነው። ስለዚህ መልሳችን ቢ ይሆናል ማለት ነው። Next, the main purpose of establishing a code of conduct for professional is to ለተለያዩ ፕሮፌሽናልስ ኮድ ኦፍ ኮንዳክት ወይም የስራ ባህሪ ወይም ደግሞ ለምሳሌ አካውንታንት ስንሆን የአካውንታንት ፕሮፌሽን ኮድ ኦፍ ኮንዳክት አለ። ኦዲተር ስንሆን ይሄ ለምንድን ነው? ሜን ፐርፐዙ ምንድን ነው? ኤ to protect members of professions from being sued for standards work. B. Demonstrate acceptable for responsibilities to the interest of those served by the professions. C. Enable users to evaluate by themselves the quality of professional service. D. Guarantee that all members of the professions performed at the same level of competency. ስለዚህ ፕሮፌሽናል ኮድ ኦፍ ኮንዳክት የሚያስፈልገው ባይ ዲፎልት ለምንሰጠው አገልግሎት ፐብሊክ ኮንፊደንስን ማሳደግ ነው። አገልግሎት የምንሰጣቸው ክሊያንቶቻችን አገልግሎት የሚያገኙት ወይም የኛን ሪፖርት የኛን አገልግሎት የሚጠቀሙት እኛ በምንሰራው ስራ ላይ ኮንፊደንስ ሊኖራቸው ይገባል። ምክንያቱም ስራችንን በሪስፖንሲቢሊቲ እንደምንሰራ ኮድ ኦፍ ኮንዳክታችን ጋይድ እንድንሰራ ጋይድ ስለሚያደርገን ማለት ነው። ስለዚህ መልሳችን ምን እንደሚለው the main purpose of establishing a code of conduct for professional service is B ነው የሚለው to demonstrate acceptance of responsibilities to the interest of those served by the professions በፕሮፌሽኑ ሰርቭ ለሚደረጉ ክላይንቶች ሊሆን ይችላል whatever anybody ሊሆን ይችላል ስራችንን በአግባቡ በስራታችንን እና ስራችን የነሱን ኮንፊደንስ በእኛ ላይ ለማሳደግ ነው ኮድ ኦፍ ፕሮፌሽናል ኮንዳክት የሚዘጋጀው ማለት ነው። ስለዚህ መልሳችን ምን ይሆናል ማለት ነው? ቢ ይሆናል ማለት ነው። ለምሳሌ ኦዲተሩ የሚሰራው ስራ ኮድ ኦፍ ፕሮፌሽናል ኤቲክስ ካለ ያ መኖሩ ምን ያደርጋል? ኦዲት ሪፖርቱን የሚጠቀሙት ዩዘርሶች ሞር በስራው ላይ እንዲተማመኑ ያደርጋቸው። ምክንያቱም ኦዲተሩ ፕሮፌሽናል ኮድ ኦፍ ኮንዳክቱን ጠብቆ ነው የሰራው ብለን ስለምናምን ማለት ነው። ኦኬ ኔክስት typically a borrower have superior information related to lender about the potential return and restricted with an investment project. ለምሳሌ አክሲዮን ቦንድ በምንገዛበት ጊዜ እኛ ምንድነው? አበዳሪ ነን። መንግስት ምንድነው? ተበዳሪ ነው። ወይም ያኛው ቦንድ የሚሸጠው አካል ተበዳሪ ነው። ስለዚህ ኦልዌይስ ቦሮወሩ ምን አለው? ሞር ኢንፎርሜሽን አለው ከኛ ይልቅ አበዳሪው ይልቅ ማለት ነው፣ ወይም ከሴቨሩ ይልቅ። ስለዚህ ይህ ኢንፎርሜሽን ጋፕ ምን ይባላል? ምንድነው የምንለው? ይሄ አሲሜትሪክ ኢንፎርሜሽን። ለምሳሌ አክሲዮን በምንገዛበት ሰዓት እኛ ስለ ቢዝነሱ ካለን ኢንፎርሜሽን የበለጠ አክሲዮን የሚሸጥልን የኛን ገንዘብ የሚወስደው አካል ሞር ኢንፎርሜሽን አለው። ይሄ በሁለቱ መካከል የሚፈጠረው ኢንፎርሜሽን ጋፕ asymmetric information እንለዋለን ማለት ነው። Companies purchase 1 year insurance policy on June 1 for ብር 5520 ብር. The adjusting entry on December 31st is. ስለዚህ የአመት ኢንሹራንስ ጁን ላይ ነው የገዛ ነው። የአመት ኢንሹራንሱን ጁን ላይ ነው የገዛ ነው። በስንት ብር? በ5520 ብር። ስለዚህ ጁን ላይ ገዝተነው የአመት ገዝተን ጁን ላይ ዲሴምበር 31 አጀስቲንግ ኢንትሪ ስንመዘግብ እንዴት እንመዘግባለን? ስለዚህ የአመት ስለሆነ መጀመሪያ ለ12 ማካፈል አለብን። በየወሩ ስንት ነው የሚለው፣ ከዛ ከጁን እስከ ዲሴምበር ስንት ወር አለ የሚለውን መቁጠር አለብን። ስለዚህ አካፍለን የመጣልንን 5520 ሲካፈል ለ12 እናደርግና በወሩ ከጁን እስከ ዲሴምበር ባለው የወር ብዛት ስናባዛው ምን ይሰጠናል? ኤክስፔንሱን ማግኘት እንችላለን። አጀስት የምናደርግበትን አማውንት ማወቅ እንችላለን ማለት። ስለዚህ with debited insurance expense and credited prepaid insurance እናደርጋለን ማለት። መልሳችን ሲ ነው የሚሆነው። ከርታ እዚህ ጋር ይሄ ቢ የሚለው ትክክል አይደለም፣ ሲ ነው የሚሆነው። መልሳችን ሲ ነው የሚሆነው። ይሄንን ሲ እንበል። ምክንያቱም
ኢንሹራንስ ኤክስፔንስ 3220 ፕሪፔድ ኤክስፔንስ 3220 ነው። ለምን 5200 ነው ሲካፈል ለ12 ስናደርገው 460 ይመጣል። ዜን ከጁን እስከ ዲሴምበር ስንት ወር አለ? 7 ወር አለ። ስለዚህ 460 ሲባዛ በ7 ስናደርገው 3220 ይመጣል። ስለዚህ በዚህ መልክ ነው የምንመዘገበው። ሲ ዴቢትድ ኢንሹራንስ ኤክስፔንስ በ3220 ክሬዲትድ በኢንሹራንስ ኤክስፔንስ 3220 መልሳችን ይሄ ይሆናል ማለት ነው። Okay, next, all of the following are advantages of indirect tax over direct tax except ስለዚህ ከሚከተሉት ውስጥ የኢንዳይሬክት ታክስ አድቫንቴጅ ያልሆነው ነው። በሌላ ቋንቋ ሁሉም የኢንዳይሬክት ታክስ አድቫንቴጅ ናቸው ከአንዱ ውጪ ነው የተጠየቅነው ማለት። Okay, A, in case of indirect tax, the tax burden is distributed on different sections of the society in just and equitable manner. B, tax evasion is relatively difficult in case of direct tax, as a tax on included on the price of the commodities. C, indirect tax has wider scope than direct tax. D, indirect tax has more convenient to the taxpayer than in direct tax. ስለዚህ ምን እንጠይቅነው? Which one of the following are advantages of indirect tax over ዳይሬክት ኤክሰፕት ነው። ስለዚህ አድቫንቴጅ ያልሆነው ማለት ነው ይላቀው። ስለዚህ ኢንዳይሬክት ታክስ በነገራችን ላይ ለምሳሌ ቫት የምንከፍል ከሆነ 15% ነው። 100 ብር የሚያገኘው 15 ብር ነው የሚከፍለው። ገቢው 100 ብር የሆነ ኮሚዲቲ በሚገዛበት ጊዜ 15 ብር ነው የሚከፍለው። ገቢው 1000 የሆነ 15% ነው የሚከፍለው የ100 ብር ዕቃ ላይ ማለት ነው። ስለዚህ ኢኩዊታብል ማነር ነው። ጀስት ኤንድ ኢኩዊታብል ማነር ነው የምንለው ተቀባይ አይደለም። ምክንያቱም ሪግሬሲቭ ነው። እንደውም ገቢ እየጨመረ ሲሄድ የምንከፍለው የታክስ መጠን ሁሉ እየቀነሰ ይሄዳል በኢንዳይሬክት ታክስ ማለት። ምክንያቱም ፍላት ሬት ነው የምንከፍለው። ፍላት ሬት ሆነ ማለት የኢንካም ኢንክሪዚንጉ የምንከፍለው የታክስ መጠን አፌክት ያደርጋል። ዳይሬክት ታክስ ላይ ዳይሬክት ታክስ ኢንካም በጨመረ ቁጥር የምንከፍለው የታክስ መጠን እየጨመረ ይሄዳል። ፕሮግሬሲቭ ታክስ ነው። ስለዚህ ኢኩዊታብል ጀስት ኤንድ ኢኩዊታብል ማነር ለዳይሬክት ነው እንጂ ለኢንዳይሬክት አይሆንም ማለት ነው። ስለዚህ መልሳችን ምንድነው የሚሆነው? ኤክሰፕት ስለሚል ኤ ይሆናል ማለት ኤ ይሆናል ማለት መልሳችን ማለት። ሌሎች ሁሉ ተመሳሳይ ናቸው። ሌሎች ሁሉ የኢንዳይሬክት ታክስ አድቫንቴጆች ናቸው። ቢ፣ ሲ እና ዲ ማለት ነው። Okay, next, which one of the following is more appropriate to align management priorities with shareholder interest? ከነዚህ ውስጥ የማኔጅመንቱ ፕራዮሪቲውን እና የሼር ሆልደር ኢንተረስቱን አላይን ሊያደርግ የሚችል ሞስት አፕሮፕሪየት ማኔጅመንት ፕራዮሪቲስ ዊዝ ሼር ሆልደር ኢንተረስት። ለምሳሌ ፔይንግ ኤ ስፔሻል ማኔጅመንት ቦነስ ኦን ኤቭሪ 5 years ኦፍ ዘ ኢምፕሊመንት። አሁን ይሄ ማኔጅመንቶቹን ያስደስታል፣ ሼር ሆልደሮቹን ግን ያስቀይማል። ምክንያቱም ስፔሻል ቦነስ ተብሎ በየጊዜው የሚከፈለው ገንዘብ የሼር ሆልደሮቹን ዲቪደንድ ስለሚቀንስ ማለት። and holding corporate and shareholder meeting at high end result type location preferred by the managers. ለምሳሌ የተለያዩ ዓመታዊ ሪፖርቶች ሊሆን ይችላሉ፣ ጀነራል ሚቲንግ ሊሆን ይችላል። እነዚህን በጣም ሃይ ኮስት በሆኑ ትልልቅ ሪዞርቶች ማከናወን ማኔጅመንቱ ፕሪፈር ሊያደርግ ይችላል። ሼር ሆልደሮቹ ግን አይፈልጉም፣ ምክንያቱም የድርጅታቸው ገንዘብ ስለሆነ የሚወጣበት ማለት። ስለዚህ የሁለቱን ኢንተረስት አላይን አላደረጉም ማለት ነው እስካሁን ያየናቸው። ኔክስት ኢንክሪዚንግ the numbers of paid holidays that long term employees are entitled to receive። የተለያዩ ለኢምፕሎይመንት የሚሰጡ የፔመንት ሆሊዴይ ፔመንቶችን ረጅም ጊዜ ለቆዩ ኢምፕሎዮች ኢንታይትል ቱ ሪሲቭ የማድረግ ሂደትም አጌን ማኔጅመንቶቹና ሰራተኞቹ ሊያስደስት ይችላል። ነገር ግን ሼር ሆልደሮቹ ላይ ችግር ይፈጥራል ወይም ደስ አይላቸው፣ ምክንያቱም ቫልዩ ኦፍ ዘ ፊርማቸው ይቀንሳል ብለው ስለሚያዩ። the last one ግን ትክክል ይሆናል። it align the management priorities with shareholder. management priority ምንድነው? profit maximization ነው አይደል? shareholder ደግሞ wealth maximization። ሁለቱን አላይን የሚያደርግልን ዲ ነው። compensating managers with a company's share that must be held for a minimum of 3 years ማለት ነው። ስለዚህ ማኔጅመንቶቻችንን በሼር ኮምፐንሴት የምናረጋቸው ከሆነ በአክሲዮን ኮምፐንሴት የምናረጋቸው ከሆነ they become the owners of that company ማለት። ስለዚህ ኦነር ሆኑ ማለት ባይ ዲፎልት የሼር ሆልደር ኢንተረስት ይጋባባቸዋል፣ የሼር ሆልደሮቹ ፍላጎትና ግብ ይጋባቸዋል ማለት ነው። ስለዚህ መልሳችን ምን ይሆናል ማለት ነው? ዲ ይሆናል። compensating management with the company share
that must be held for a minimum of 3 years ማለት ነው። Okay, next, a corporation acquire a new fund only when it is security sold in dash ነው። ስለዚህ አዳዲስ ሴኩሪቲዎችን አኳየር የምናደርግበት ከየት ነው? እንደምናውቀው ፕራይመሪ ማርኬት ነው። ስለዚህ ሰከንደሪ ማርኬት የሚሉ ምርጫዎቻችንን እናስወጣ አዳዲስ አክሲዮን ስለሚል ማለት ነው። ስለዚህ እኚህ ሁለቱ መልስ አይሆኑም ማለት አገኝ ሁለቱም ጋርም ፕራይመሪ ማርኬት አለ። አገኝ ስቶክ ብሮከር የሚኖረው ደግሞ የት ነው? ሰከንደሪ ማርኬት ላይ ነው ስቶክ ብሮከር የሚኖረው። ፕራይመሪ ማርኬት ላይ ማን ነው የሚኖረው? ኢንቨስትመንት ባንኮች ናቸው የሚኖሩት። ስራቸው የተለያዩ አክሲዮኖችን በመግዛት መሸጥ ወይም ማሻሻጥ ስራ የሆኑ ባንኮች አሉ። ስለዚህ the corporation acquire a new fund only when its security are sold in newly fund ስለሚል primary market by an investment bank ይሆናል ማለት ነው። መልሳችን ቢ ይሆናል። governmental organization and for profit organizations ለገቨርንመንታል ኦርጋናይዜሽንም ለፕሮፊት ሜኪንግ ኦርጋናይዜሽኖችም ትሩ የሆነው የትኛው ነው? A. Revenue may earned through exchange transaction. B. Absence of owners. D. Lack of profit motive. D. Resources are employed by individuals and entities that may not directly benefit from the use of the resource. ለምሳሌ ሚሊየን ጥያቄ ምንድነው? በገቨርንመንት ኦርጋናይዜሽን እና በፕሮፊት ሜኪንግ ኦርጋናይዜሽኖች ጋር እነሱን ሊያገናኝ የሚችል ትሩ የሆነው ስቴትመንት የትኛው ነው? ለምሳሌ ይሄ ትክክል ሊሆን አይችልም ማለት ፕሮፊት ሜኪንግ ከሆኑ ኮንትሪቢዩት በተደረገው ሪሶርስ ልክ ዳይሬክት ቤኔፊት ኤክስፔክት እናደርጋለን። ፕሮፊት ለምሳሌ 100 ብር ከፍለን ከሆነ አንድ ሆቴል የገባነው የዛ የ100 ብሩን አገልግሎት እንፈልጋለን ማለት ነው። ሌላኛው ላክ ኦፍ ፕሮፊት ሞቲቭ ኖ ገቨርንመንት የስ ላክ ኦፍ ፕሮፊት ሞቲቭ አለ። ፕሮፊት ሜኪንግ ኮች ግን ትርፍ ማግኘት ይፈልጋሉ። ይሄ ሁለቱን አንድ ላይ ያደርግ አይችልም። ይሄም ሁለቱን አንድ ላይ ያደርግ። አብሰንስ ኦፍ ኦነር ኖ ኦነርሺፕ ቢዝነስ ኢንቲቲ ከሆነ የማን ኦነርሺፕ ራይቱ የማን እንደሆነ ማወቅ እንችላለን። ገቨርንመንት ከሆነ ስፔሲፊክ እንትና ነው ማለት አንችልም። የጀነራል ፐብሊክ ነው የምንለው። ስለዚህ ሞስት ፕሮባቢሊ ትክክል ሊሆን የሚችለው መልሳችን የትኛው ነው? ሪቬኑ ሜይ ቢ ኢርንድ ስሩ ኤክስቼንጅ ትራንዛክሽን። ምክንያቱም የተለያዩ የገቨርንመንት ኦርጋናይዜሽኖች ምን አይነት ታይፕ ውስጥ ሊሳተፉ ይችላል? ቢዝነስ ታይፕ አክቲቪቲ ውስጥ ሊሳተፉ ይችላል። ስለዚህ አሁን the government organization sometimes there may be revenue may earn through exchange transaction. ስለዚህ መልሳችን ኤ ይሆናል ማለት። Next, the repayment of bond principal should be reported in the fund statement of debt service as ለምሳሌ ብድር ተበድረና ብድሩን በምንከፍልበት ጊዜ ዴፕት ሰርቪስ ፈንድ ላይ ምን ብለን መዝግበው ነው? ዴፕት ሰርቪስ ፈንድ ማለት ከገቨርንመንት ፈንዶች አንዱ ነው። እዳን ለመክፈል ስንል ፈንድን አኮሙሌት እያደረግን እና የምንከፍልበት ፈንድ ነው። ሪፔመንት ኦፍ ፕሪንሲፓል ኤንድ ኢንተረስት ማለት ስለዚህ በምንከፍል ጊዜ ምን ብለን መዝግበው ነው? ዴፕት ሰርቪስ ፈንድ ላይ። ስለዚህ መልሳችን ምንድነው? ኤክስፔንዲቸር በምንከፍል ወንደ ወጪ ነው ኮንሲደር የምናደርገው ማለት ነው። Okay, next, the city of Turkana arranged for 10 years. The city of Turkana arranged for 10 years $4 million loan to finance constructions of a toll bridge. ስለዚህ ይሄ የመሸጋገሪያ ብሪጅ ለመስራት የ10 ዓመት አሬንጅመንት እንትን አድርጓል። 40 ሚሊዮን ሎን አግኝቷል ማለት። If the toll bridge is accounted for an enterprise fund activity, ይሄ ቶል ብሪጅ የሚሰራው የመሸጋገሪያ ድልድይ የተከፈለበት ማለት ለምሳሌ ከአዳማ አዲስ አበባ መንገድ ያለው እንደዚህ አይነት ብሪጅ ከሆነ እየከፈልን ከሆነ የምንሸጋገርበት ቶል ብሪጅ ይሆናል። So if the toll bridge is accounted for an enterprise fund activity and certain portions of a toll collected is required to be set aside of maintaining bridges and this resource should be accounted for in. ስለዚህ ይሄ ቶል ብሪጁ አካውንትድ የተደረገው በኢንተርፕራይዝ ፈንድ አክቲቪቲ ነው እና ከዚህ ብሪጅ የሚመጣው ገንዘብ ደግሞ ብሪጁን ሜንቴን ለማድረግ እና ኦፕሬሽን ኮስቱን ለመክፈል ይውላል። ስለዚህ this resource should be account ይሄ ሪሶርስ በምን አይነት ፈንድ ላይ ነው ሪፖርት መሆን ያለበት ነው? ካፒታል ፕሮጀክት ፈንድ ነው፣ ዴፕት ሰርቪስ ፈንድ ነው፣ ጀነራል ፈንድ ነው ወይም ቶል ብሪጅ ኢንተርፕራይዝ ፈንድ ነው? ስለዚህ it should be considered as an enterprise fund አይደለም፣ ምክንያቱም ሬቬኒው ጀነሬት ያደርጋል፣ ያንን ራሱ ለሜንቴናንስ እና ለኦፕሬሽን ኮስት ያገለግላል ማለት ነው። ይሄ አክቲቪቲው ከላይ ያገኘነው ለኮንስትራክሽኑ ያገኘነው 40 ሚሊዮን
በካፒታል ፕሮጀክት ውስጥ ፈንድ ውስጥ ነው የምናካተው ማለት በካፒታል ፕሮጀክት ውስጥ እዳውን የምንከፍልበት ጊዜ ደግሞ በምን ውስጥ ነው የሚያልፈው በዴፕት ሰርቪስ ፈንድ ውስጥ ነው የሚያልፈው ማለት ስለዚህ መልሳችን ይቅርታ ይሄ መልሳችን ኤ ነው የሚሆነው መልሳችን ኤ ነው የሚሆነው መልሳችን ኤ the toll bridge enterprise fund ማለት okay next on November 30 year 1 Star Inks purchase for cash at a birr 5 per share all 250 shares of outstanding common stock of green company ማለት ስለዚህ የግሪን ካምፓኒን አጠቃላይ 250 አክሲዮኖችን እያንዳንዱ በስንት ገዝተዋል በስታር ካምፓኒ በ15 ብር ገዝተዋል ማለት መቼ at November 13 so at November 13 year 1 a green statement የሚገዛው አኳይሪው ማለት ተገዢው ድርጅት statement of financial position show carrying value of net asset ከአሴቱ ላይ ሊያቢሊቲ ከተቀነሰ በኋላ carrying value fair value ሳይሆን carrying value ስንት ነው 3 ሚሊዮን at that date fair value of the green property plant and equipment is exceeded its carrying amount by 400,000 ብር በዛኑ ቀን ደግሞ ፌር ቫልዩ ስንሰራ ፌር ቫልዩ ከአጠቃላይ ከኔት አሴቱ በስንት ይበልጣል በ400,000 ብር ይበልጣል ስለዚህ ፌር ቫልዩ ምን ያክል ነው ማለት 3,400,000 ነው ማለት so year 1 consolidated statement of financial position ላይ the amount that should the star report goodwill ምን ያክል ብሎ ገዢው ድርጅት ስታር ካምፓኒ ምን ያክል ሪፖርት ማቅረብ አለበት ነው እንደምናውቀው ፌር ቫልዩ ዲተርማይን ለማድረግ ኮንሲደሬሽን ትራንስፈር እና ኔት አሴት ኦፍ the acquiring ነው ኮንሲደር የምናደርገው ማለት ነው ስለዚህ መልሳችን ኤ ይሆናል ለምን ኤ ይሆናል ምክንያቱም መጀመሪያ የከፈልነው ኮንሲደሬሽን ትራንስፈር ስንት ነው 15 ሲባዛ በ200 ስናደርግ በ250 ስናደርግ 3,750,000 it is consideration transfer 100% acquire ነው ያደረገው 80% acquire ብናደርገው ኖሮ የነን ኮንትሮለብል ኢንተረስቱን አስልተን ኮንሲደሬሽን ትራንስፈር ላይ እንደምር ነበር ነገር ግን all share ነው የሚለው እዚህ then fair value of net asset ለማግኘት carrying value plus 400,000 ያደርጋል ምክንያቱም the net assets of the carrying value 3 ሚሊዮን ነው የፌር ቫልዩ ደግሞ ከኬሪንግ ቫልዩ በ400,000 ይበልጣል ተብለናል ስለዚህ ፌር ቫልዩ ስንት ይሆናል ማለት ነው 3,400,000 ይሆናል ማለት ነው ሴም ጉድዊል ለማግኘት ኮንሲደሬሽን ትራንስፈሩን እና ኔት አሴት ኦፍ the acquired ስናነጻጽር ኮንሲደሬሽን ትራንስፈሩ ከኔት አሴት ኦፍ the fair value of the acquired ይበልጣል በስንት በ350 ስለዚህ ምን ይፈጠራል ማለት ነው በዚህ ጊዜ ጉድዊል ይፈጠራል ማለት ነው ስለዚህ መልሳችን ኤ ይሆናል ማለት on March 31st Bora company has the following information about cash at bank okay then cash balance per bank ስንት ነው በማርች 31 ላይ በባንክ ውስጥ የነበረው cash balance ስንት ነው 10,500 ነው ክሬዲት ሚሞ 4,000 አለ ዴቢት ሚሞ 300 አለ አውትስታንዲንግ ቼክ 1,500 አለ ዲፖዚት ኢን ትራንዚት 1,200 አለ ስለዚህ based on the above information what is the amount adjusted cash balance per bank statement ነው የተጠየቀው በባንክ ባላንሱ ላይ ትክክለኛው ከአጀስትመንት በኋላ ባንክ ሪኮንሲሊዬሽን ከሰራን በኋላ ትክክለኛው ባላንስ የትኛው ነው ስለዚህ አሁን እኚህ ሁለቱን አናካትም ማለት ባንክ ስለተጠየቅን እነዚህ ዲፖዚተሩ ላይ የሚካተቱ ናቸው እንጂ ባንኩ ላይ የሚካተቱ አይደሉም ዲፖዚተሩ ላይ የምናካትተው እነዚህ ነው ቼክ አውትስታንዲንግ ዲፖዚት ኢን ትራንዚት ነው ስለዚህ ምን እናደርጋለን ዲፖዚት ኢን ትራንዚትን እንደምራለን ቼክ አውትስታንዲንግን እንቀንሳለን ማለት ላይ 10,500 ላይ ማለት መልሳችን ቢ ይሆናል ለምን ካሽ ባላንስ ፐር ባንክ ስንት ነበር 10,500 ነበር ዲፖዚት ኢን ትራንዚትን 1,200 ደመረን ቼክ አውትስታንዲንግን 1,500 ቀነስን ስለዚህ ትክክለኛው ኮሬክት ካሽ ባላንስ at end of March 31st 10,200 ይሆናል ማለት መልሳችን ቢ ይሆናል which of the following statement is correct especially ስለ weighted average cost of capital ከተሰጡት ውስጥ ትክክል የሆነው የትኛው ነው የተጠየቀው ስለዚህ a in weighted average cost of capital calculation we must adjust cost of preferred stock for tax ይላል b the cost of new equities could possibly lower than the cost of retained earning if the market risk premium risk free rate and the company's beta all declined by which is sufficiently large amount b we should use historical measurement of the component cost for period finance
think that are still outstanding when estimating the company's weighted average cost of capital for capital budgeting purpose. D. A firm's cost of retaining is the rate of return stockholders required on a firm's common stock. ስለዚህ ለምሳሌ መጀመሪያው ብቻ ነው። ይሄ አሁን ፕሪፈርድ ስቶክ አይደለም ማለት ታክስ ዲዳክተብል ያለው ማን ነው? በዴብት ፋይናንስ የሚደረግ ከሆነ ታክስ ሼድ የምናገኘው ማለት የታክስ ዲዳክት የሚኖረን ታክስ አጀስትመንት የሚያስፈልገው በዴብት ኢሹ የሚደረግ ከሆነ ሂስቶሪካል ሜዠርመንት ሳይሆን ከረንትሊ ያለውን ሜዠርመንት ነው እዚህ ጋር ደግሞ መጠቀም ያለብን ማለት ነው። ሁሉም የሚቀንሱ ከሆነ ሪስክ ፕሪሚየሙ ምክንያቱም በካፒታል አሴት ፕራይሲንግ ሞዴል ኮስት ኦፍ ኢኩዊቲ ዲተርማይን ስናደርግ ሪስክ ፍሪ ሬት ፕላስ ቤታ ሪስክ ማርኬት ፕሪሚየም ማይነስ ሪስክ ፍሪ ሬት ነው የምናስለው። ኦል ሲግኒፊካንት ላርጀስት የሚሆን ከሆነ ምን አይሆንም? ኮስት ኦፍ ሪቴን ኢኩዊቲው ከኮስት ኦፍ ኒው ኢኩዊቲው ከኮስት ኦፍ ሪቴን ኢርኒንግው ሊያንስ አይችልም ማለት ነው። ነገር ግን ዲም በምናይበት ጊዜ ኮስት ኦፍ ሪቴን ኢርኒንግ ማለት ዲስትሪቢዩትድ ያልሆነ ገንዘብ አለ። ያ ገንዘብ ሼር ሆልደሮቹ በዲቪደንድ መልክ ሊያገኙት ይችሉ ነበር። ስለዚህ ኦፖርቹኒቲ ኮስት ይሰላና ነገር ግን ያ ሬት ሪተርን ቱ ዘ ስቶክ ሆልደርስ ኦፍ ሪኳየርድ ኦን ዘ ፊርምስ ስቶክ ነው። ምክንያቱም ይህ ኮስት ኦፍ ሪቴን ኢርኒንግ ወዴት ነው የሚሄደው? መልሶ ለሼር ሆልደሮቹ ነው የሚሄደው። ምክንያቱም የነሱ ገንዘብ መጠቀም ማግኘት ይችሉ ነበር። ድጋሚ ሪኢንቨስት እንዲሆን ነው ያ ገንዘብ እዛ የተቀመጠው። ስለዚህ መልሳችን ዲ ይሆናል ማለት ነው። Okay, next refer the following lease amortization schedule and the 5 payments are made annually started with a beginning of the lease and a BIR 2000 purchase option is reasonably certain to be exercised at the end of the 5-year lease and the asset has an expected economic life of 8 years. ስለዚህ ይሄ ቴብል ተሰጥቶናል። ዜን የተጠየቅነው ምንድነው? What would be the amount of interest expense that recorded on the fifth payment? Fifth payment ላይ effective interest expense ብለን እዚህ ጋር የምንጽፋት አማውንት ምን ያክል ነች ነው ተብሎ የተሰጠን። ስለዚህ ኢንተረስት ኤክስፔንሳችንን ዲተርማይን ለማድረግ ምን እንደምናደርገው መልሳችን እንዲህ ነው የሚወጣው። ለምን ወዲህ የሚሆነው? ምክንያቱም ኢንተረስት ኤክስፔንስ ዲተርማይን ለማድረግ ኢፌክቲቭ ኢንተረስት ሬታችንን ለማወቅ ኢፌክቲቭ ኢንተረስት ዲቫይድድ ባይ outstanding balance of the previous month ነው የምናደርገው ማለት ነው። ስለዚህ ለምሳሌ የአምስተኛው ዓመት ላይ ነን አይደል? የአምስተኛውን ፔመንት ነው የፈለግነው። ስለዚህ የአምስተኛው ዓመት ለማወቅ ወዴት እንሄዳለን? አንድ ከፍ ብለን ወደ ላይ እንሄዳለን ማለት ነው። previous month ነው ኮንሲደር የምናደርገው። then the previous month ምን ያክል አለ? effective interest rate 1539 አለ። okay then again the previous months of the outstanding balance ያልተከፈለ እየቀነሰ የመጣ ስቲል ያልተከፈለ ምን ያክል አለ? 15386 አለ። ስለዚህ ምን ኢንተረስቷ ምን ያክል ትሆናለች ማለት ነው? ኢንተረስት ሬቷ ምን ያክል ይሆናል ማለት ነው? 10.0025% ይሆናል ማለት ነው። ዜን ኢንተረስት ፔመንቷን እዚህ ጋር የሚጻፈውን ኢንተረስት ፔመንት ለማግኘት የምናደርገው አውትስታንዲንግ አማውንቱን ስቲል አምስተኛው ዓመት ላይ ነን። የአራተኛው ዓመት ያልተከፈለ ፕሪቪየስ አማውንት አለ። ዜን እሱን ባገኘነው የኢንተረስት ሬት ነው የምናባዛው ማለት ነው። ዜን ምን ይሰጠናል ማለት ነው? ኢንተረስት አማውንትን ይሰጣል። ኢፌክቲቭ ኢንተረስት አማውንትን ይሰጣል። ዜን እዚህ ጋር ያለውንስ ብንጠይቅ ነው ዲክሪዚንግ ባላንሱን ብንጠይቅ ነው በሁለቱ መካከል ያለውን አሁን ባገኘነው 898 እና በ8000 መካከል ያለውን ልዩነት እንሰራለን። እዚህ ጋር ያሉትን አልተጠየቅንም፣ ግን ብንጠይቅ አሁን በሰራነው መንገድ መስራት እንችላለን ማለት ነው። ስለዚህ መልሳችን ዲ ይሆናል። Next one of the following is not a revenue source for regional government of Ethiopia. ስለዚህ በኢትዮጵያ ሕግ መሰረት የሪጂናል ገቨርንመንት ሶርስ ኦፍ ሪቬኑ ሁለት አይነት ገቨርንመንት ነው ያና ፌደራል ገቨርንመንት እና ሪጂናል ገቨርንመንት በጋራ የሚያገኙት ሪቬኑ አለ፣ ለየብቻ የሚያገኙት ሪቬኑ አለ። ስለዚህ ለሪጂናል ገቨርንመንት ሶርስ ኦፍ ሪቬኑ ያልሆነው ነው የተጠየቀው። ስለዚህ ኤ ፕሮፊት and sale tax collected from individual trader ነው። ይሄ ምንድነው? ለሪጂናል ገቨርንመንት አንድ ሶርስ ኦፍ ሪቬኑ ይሆናል። በየክልሉ የሚገኙ ነጋዴዎች ከሚያገኙት ላይ ሪቬኑ ይሰበስባል፣ ታክስ ይሰበስባል። ኦኬ ቢ ታክስ ኮሌክትድ ኢንካም ፍሮም ኤር ትሬን ኤንድ ማሪታይም ትራንስፖርቴሽን። አሁን እዚህ ጋር ነው መልስ የሚሆነው። መልሳችን ይሄ ነው የሚሆነው። ምክንያቱም ሪጂናል ገቨርንመንቶች that does not have the right to collect revenue from ኤር ትራንስፖርት፣ ትሬን ትራንስፖርት ኦር ማሪን ትራንስፖርት። ማሪን የምንለው ይሄ የወደብ
ትራንስፖርት አክቲቪቲ ማለት ነው። ሩራል ላንድ ዩዝ ይሄ ያገኛል ላንድ ፊ የመሬት ግብር ወይም የመሬት ግብር ከዛ ጋር የተገናኘ ታክስ ያሰበስባሉ። ታክስ ኢንካም ፍሮም ኢንላንድ ዋተር ትራንስፖርት ኢንላንድ ዋተር የምንለው ለምሳሌ በዛው በአንድ ክልል ውስጥ ያለ ሀይቅ ሊሆን ይችላል ኦር ዋቴቨር እንደዛ ከውሃ ጋር የተገናኙ ትራንስፖርቴሽን ሰርቪስ ላይ ከዛ የሚገኘውን ኢንካም ታክስ ሊያገኙ ይችላል። ለምሳሌ አማራ ክልል ጣና ሊሆን ይችላል ሌሎችም ተመሳሳይ ሐዋሳም ሊሆን ተመሳሳይ ማለት ነው። ስለዚህ መልሳችን ምን ይሆናል? ኖት ስለሚል ቢ ይሆናል ማለት ነው። ኔክስት which one of the following is correct about activity based costing? activity based costing ጋር ትክክል የሆነው የትኛው ነው? activity based costing ላይ ምንድን ነው? we should assign cost based on the case and effect. any activity cost incur የሚያደርግ ከሆነ ለዛ activity cost assign መደረግ አለበት ነው የactivity based costing and we should have different allocation based ብዙ allocation based ያስፈልጉናል in order to allocate our indirect costs to the cost object ማለት ነው። ስለዚህ ትክክል የሆነውን የተጠየቀው ስለዚህ መልሳችን ምን ይሆናል ማለት ነው? ቢ ይሆናል። assigning cost to the product base of the product conceptions of activity ይላል። ምክንያቱም ኮስቱ ዲተርማይን ቢደረገው based on the activities that resource consume ባደረገው ልክ ስለሆነ ማለት ነው። ስለዚህ መልሳችን ቢ ይሆናል። ሰርቻለሁ አይታችሁት ከሆነ ኢምፔርመንት ለዛ ነው እዚህ ጋር መልሱን ዝም ብዬ ያስቀመጥኩት። ምክንያቱም ኢምፔርመንት ስንል ምን ማለታችን ነው? carrying value ከሪከቨረብል አማውንት ይበልጣል እያልን ነው። the amount by which the carrying amount of asset is exceed it is recoverable amount. recoverable amount የምንለው value in use እና fair value less cost to sale ሁለቱን አማውንት ዲተርማይን ካደረግን በኋላ የበለጠውን እንወስዳለን። የበለጠው ስንወስድ ያ recoverable amount ይሆናል። በፋይናንሻል ስቴትመንት ላይ የተቀመጠበት የአሴቱ carrying value እና recoverable value በምናነጻጽርበት ጊዜ carrying value የሚበልጥ ከሆነ አሴቱ ኢምፔርመንት ሎስ ያጋጥሙታል እንላለን ማለት ነው። ኦኬ ውድ ቤተሰቦቼ ለሞዴል ኤግዚት ኤግዛም አንሰር ያዘጋጀውላችሁ ቪዲዮዎች ይሄንን ይመስላል። ኔክስት በሌሎች ቪዲዮዎች እንገናኛለን። እስከዛው ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳይረሳ።